የኢትዮጵያ ብሔራዊ ምርጫ ቦርድ ለ148 የግል ዕጩዎች የገንዘብ ድጋፍ በማድረግ ለምርጫ ዕለት ወጪያቸው ማካካሻ ገንዘብ እንዲሰጥ ወስኗል። የምርጫ ቦርድ የኮሙኒኬሽን አማካሪ ሶሊያና ሽመልስ መግለጫ የሰጡ ሲሆን ለፌደራልና ክልል ምክር ቤት ለሚወዳደሩ 148 የግል ዕጩ ተወዳዳሪዎች ለእያንዳንዳቸው 50,000 ብር ድጋፍ ለማድረግ የተወሰነ መሆኑን ገልጿል። ምርጫ ከመደረጉ በፊት ያሉት 4 ቀናት የጥሞና ወቅት እንደሚባሉም ሐላፊዋ በመግለጫቸው አንስተዋል። ለ148 የግል ተወዳዳሪዎች 50,000 ብር የገንዘብ ድጋፍ ምናልባት በተለይ የድምጽ መስጫ ቀለታ ለሚያስፈልጓቸው ወጪዎችን ከበር ለማድረግ ተብሎ እሱን እንዲወስዱና የባንክ አካውንታቸውን ለቦርዱ እንዲያመጡልን ዛሬ ጥያቄ አቅርበናል ማለት ነው። ስለዚህ ይሄ አንደኛው ነው። ከዛሬ ጀምሮ ለሚቀጥሉት 4 ቀናት የጸጥታ ጊዜ ወይም ደግሞ የጽሞና ጊዜ ምንለው የፖለቲካ ፓርቲዎች የመረጡን ቅስቀሳ ማያደርጉበት በማንኛውም መልኩ ከነገ ጀምሮ ይከናወናል ማለት ነው። ስለዚህ ሐሙስን፣ አርብን፣ ቅዳሜን፣ እሁድን የፖለቲካ ፓርቲዎች የፖለቲካ ቅስቀሳ ማድረግ አይችሉም። ይሄ ማለት እንግዲህ ስብሰባ ማካሄድ አይችሉም፣ ቤት ለቤት እየሄዱ መረጡን ቅስቀሳ ማድረግ አይችሉም፣ ወረቀት ፍላየር መበተን፣ የአደባባይ ስብሰባ ማካሄድ፣ የአዳራሽ ስብሰባ ማካሄድ፣ የኢንተርኔት የማህበራዊ ሚዲያ ወይም ደግሞ የኦንላይን ዘመቻ ማካሄድም በዚሁ አይቻልም ማለት ነው። ከዚህ ጋር ተያይዞ ምናልባት አንዳንድ ኮንፊዥኖች ስላሉ እሱን ለማጥራት በሚዲያዎችም በኩል በተወሰነ ደረጃ የፖለቲካ ፓርቲዎች ቅስቀሳና የፖለቲካ ፓርቲዎች ዝግጅት ጋር ከፓርቲዎች ሚኒፌስቶ ጋር የተለያዩ የተገናኙ ዘገባዎችን ማድረግ አይቻልም፣ ምክንያቱም በአንድም ሆነ በሌላ መንገድ ከቅስቀሳ ጋር ስለሚገናኙ ማለት ነው።